ሁለተኛው ጽድቅ፣ ሁለተኛው ትርጓሜ ጽድቅ እንደ ልክ በእግዚአብሔር ፊት ኃጢአት ሰርቶ እንደማያቅ ሰው በፊቱ የመቆም ብቃት ነው። ጽድቅ ጽድቅ በእግዚአብሔር ፊት ኃጢአት ሰርቶ እንደማያቅ ሰው ኃጢአት ሰርቶ እንደማያቅ ሰው ከዚህ በፊት ምንም ነገር ሰርቶ እንደማያቅ ሰው በእግዚአብሔር ፊት የመቆም ድፍረት ነው። ሻካባስ ብዙ ጊዜ አማኞች ወይም ቅዱሳን ትኩረት አድርገን የምናስበው ትኩረት አድርገን የምንቆፍረው የሰራነውን ነገር በማስታወስ የሰራነውን ነገር በማሰብ በእግዚአብሔር ፊት መሆን እንደማንችል የምናስብበት ዘመን በጣም ብዙ ነው። ነገር ግን ከዚህ በፊት ኃጢአት አድርጎ እንደማያውቅ ገና አሁን እንደመጣ ሰው ገና አሁን እንደተወለደ ሕፃን ገና አሁን በዚህ ሰዓት በዚች ማይክሮሰከንድ የተወለደ አንድ ሕፃን ያለፈ ታሪክ የለውም። የሰራው ኃጢአት የለውም። የሆነ ነገር አድርጎ አይደለም የመጣው። ልክ እንደዛው እኛ በእግዚአብሔር ፊት በክርስቶስ ስንቀርብ ከዚህ በፊት ኃጢአት ሰርቶ እንደማያውቅ ገና አሁን እንደተወለደ ሕፃን በእግዚአብሔር ፊት የመቆም ድፍረት ነው። በእግዚአብሔር ፊት የመቆም ብቃት ነው። በእግዚአብሔር ፊት የመታየት አቅም ነው። ጽድቅ ከዚህ በፊት ኃጢአት ሰርቶ እንደማያውቅ ሰው ከዚህ በፊት በእግዚአብሔር ፊት ምንም በድሎ እንደማያውቅ ሰው በድፍረት የምንገባበት ብቃታችን ነው። ሃሌሉያ። በእግዚአብሔር ፊት ያላንዳች ኩነኔ፣ ሀፍረት፣ መሸማቀቅ ትናንት እንዳልኖረ ሰው ትናንት እንዳልኖረ የሆነ በደል እንዳልሰራ ምንም ነገር ፈጥሮ እንደማያውቅ ሰው ብራንድን የሆነ ከዚህ በፊት እንዳልነበረ ሰው ገና አሁን እንደተወለደ ሰው ያለፈ የኋላ ታሪክ እንደሌለው ሰው እንደ አንድ ሕፃን ልጅ ገና እንደተወለደ ሕፃን ልጅ የመቆም በእግዚአብሔር ፊት የመታየት በእግዚአብሔር ፊት ኅብረት የማድረግ ችሎታ አቅም ነው ጽድቅ። በእግዚአብሔር ፊት ምን ማለት የመታየት አቅም፣ በእግዚአብሔር ፊት የመግባት አቅም፣ ከእግዚአብሔር ጋር ኅብረት የማድረግ አቅም። ስንገባ ግን ምን ይለኝ ይሆን? ቅድም እኮ እንዲሰር ይቻለሁ፣ እንደው ይቀበለኝ ይሆን? እንደው ሰላም ይለኝ ይሆን? እንደው ያኮርፈኝ ይሆን? እንደው ምን ይሻለኝ ይሆን እያልን አይደለም። በእግዚአብሔር ፊት ጻድቅ፣ ሃሌሉያ፣ ከዚህ በፊት ምንም ሰርቶ እንደማያውቅ ምንም ነገር የሚኮንነው ነገር የሌለበት ከዚህ በፊት ምንም ሰርቶ እንደማያውቅ ሰው የመግባት ከእግዚአብሔር ጋር ኅብረት የማድረግ ምንድነው አቅም ነው። ሃሌሉያ።